ሸገርን የማስዋብ ፕሮጀክት አካል ሆነው የንጦጦ ፓርክ ሀገርኛ ስያሜዎችንና መዝናኛ ዘርፎችን ባካተተ መንገድ የተገነባ ሲሆን ለበርካታ ዜጎችም የሥራ ዕድል ፈጥሯል። ፓርኩ አዲስ አበባ ለሚገኙ ነዋሪዎች ብቻ ሳይሆን ከተለያዩ የሀገሪቷ ክፍል ለሚመጡ ዜጎች አማራጭ የመዝናኛ ቦታ ሆኖ እያገለገለ ይገኛል። ለመጀመሪያ ጊዜ እንጦጦ ፓርክን ያዩ ሰዎች የተሰማቸውን ስሜት አጋሩን። ሌላ ሀገር ይርኩ ነው ይመስለኝ ኢትዮጵያ ውስጥ ያለሁት ምናምን አልመሰለኝ። በቃ በጣም ነው የደነቀኝ፣ በጣም ነው የገረመኝ። ለካ ኢትዮጵያን እንደዚህ መስራት እንችላለን የሚለው ነገር ማሰብ ጀመርኩኝና በጣም ነው የደመመኝ። በአጭር አመት ውስጥ ብዙ ነገሮችን ማሆንና መስራት እንደምንችል ለራሴም ተረዳሁት። አካባቢ ላሉትም ወጣቶችም አስረዳሁኝ። ከተበኩት በላይ ነው ያገኘሁት። በጣም ቆንጆ ጊዜ ነበር። ጧት ነው የመጣ ነው። ልጆችን በደንብ እንጆይ አርገውታል። በጣም ወደነዋል። አሁንም ገና ልናይ ነው። ፈረስ ልንጋልብ ነው እና በጣም ወደነዋል። በጣም ሁሉንም ነገር ደስ ይላል። በጣም አሪፍ መዝናኛ ነው። ማለት ሌላ ቦታ ስለሌለ ወጣቶች ለመተው ለመዝናናት አሪፍ ቦታ ነው። ያው ከከተማ መውጣት ማለት እዚህ አዲስ አበባ ሳይሆን ከከተማ ወጥተን መዝናናት ነበር። ፓርኩ ሰው ሰራሽ ሐይቅ እንዲሁም 8000 ሰዎችን ለሰርግና ለሌሎች ዝግጅቶች ማስተናገጃ ስፍራን ይዟል። ከ150 ሺህ እስከ 200 ሺህ ሰዎች ሊሳተፉበት የሚችሉበት የአደባባይ ስብሰባና መሰል ዝግጅቶችን ማስተናገድም ይችላል። አሁን ላይ ሙሉ በሙሉ ባይጠናቀቅም በዚህ አጭር ጊዜ ውስጥ በርካታ ስራዎችም ተሰርተዋል። የተለያዩ የመሰረተ ልማት ስራዎች ብዙ ጊዜ ተጀምረው በጊዜ አይጠናቀቁምና ይህ ስፍራ ለዚህ ምሳሌ ሊሆን ይገባል የአስተያየት ሰጪዎቹ ሐሳብ ነበር። በጣም የገረመኝ እኔ እንደውም እሱ ነው። ሁሉንም ክሳይ ይህ ሁሉ መቼ ነው የተሰራው ብዬ ነው እንትን ያልኩት። ምክንያቱም እንደዚህ አይነት እዚህ ተቀምጠን በእንደዚህ አይነት በአጭር ጊዜ በዚህ ፍጥነት እንደዚህ አይነት የሚያምር ነገር አገራችን ላይ በመኖሩ በጣም ደስ ብሎኛል። በቃ ልጆችም ደስ ብሏቸዋል እና በጣም ተገርሜ ያለው ከሁሉም የገረመኝ በዚህ በአጭር ጊዜ ማለቁ ነው። በጣም ነው ደስ የሚሉት። በጣም ዩኒክ ናቸው። ብዙ ነገራቸው በዚህ በአጭር ጊዜ የተሰሩም አይመስሉም። ኳሊቲነታቸው ቆንጆ በጣም በጣም ወድጀዋለሁኝ። ከዚህ በፊት ከሙስና ጋር ከምን ጋር በተያያዘ ፕሮጀክት ይያዛሉ፣ ፕሮጀክቱን አቁሞ ተጨማሪ ባጀት ይጠይቁበታል። ይሄ የተለመደ ነበረ በእኛ ሀገር ማለት ነው። አሁን ቁርጠኛ መንግስት መጥቷል። ትጀምራለሽ፣ የተጀመረው ፕሮጀክቶችን እየጨረሰ ነው ያሉትና በጣም የሚገርም ነው። እሱ ማህበረሰቡን በጣም ከፍተኛ ችግር ደርሶበታል። አንዳንድ ቦታዎች እንደምናየው ፕሮጀክት መንገድ ይጀምራል አያልቅም። በዛ ላይ ሙስና ይበላበታል፣ ተጨማሪ በጀቶች ይበሉበታል። የሀገሪቷ ኢኮኖሚ በሙሉ በዛ ምክንያት በአንድ ሶስት አራት መንገድ የሚሰራበትን በአንድ መንገድ እያለቀ ነው እና በጣም አሪፍ ነው የተጀመሩበት ሰዓት ላይ እያለቁ በመሆናቸው ማለት ነው። በፓርክ ውስጥ የሀገሪቱ ታዋቂ ሬስቶራንቶች አገልግሎት ለመስጠት ግንባታቸውን አጠናቀው ወደ ስራ ገብተዋል። አብዛኛው ቦታ ምግቦቹ ምናምን በጣም ውድ ናቸው። ስለዚህ አልተጠቀምናቸውም። ቀስት አስሩን 100 ብር፣ አስር ለሚወረወረው 100 ብር ማለት ነው። መኪናው 150 ብር በአንድ ሰው፣ የአንድ ሰው 100 ብር፣ ከዛ ሁለት ሰው የሚነዳው ደግሞ ሁለት ሶስት ሰው የሚነዳው 150 ብር። መንግስታችን ይህን ሁሉ ልፋት ለፍቶ የሀገር ወጪ ወጥቶበት የተሰራ እዚህ ካፍቴሪያዎች የማህበረሰቡን አቅም ያገናዘበ መሆን አለበት። በጣም የተጋነኑ ናቸው። ሊስተካከሉ ይገባል። ሁሉም ጋር ዙሪያ አይቻቸው አለውኝና የተሰሩበት ስራቸው እውነታቸው በሙሉ ጥራታቸው በጣም ምርጥ ነው። ግን የዋጋቸው ሁኔታ አቅምን የማህበረሰቡን አቅም ያላገናዘበ ነው።